አሸባሪው ቡድን በአማራ ክልል ደቡብ ወሎ ወረራን ከፈጸመባቸው አካባቢዎች መካከል የሀርቡና አካባቢዋ ተጠቃሽ ነች። የሀርቡ ከተማና አካባቢዋ በአትክልትና ፍራፍሬ ምርቶቿ ይታወቃሉ። አሸባሪው ቡድን በዚህ አካባቢ በቆየባቸው ጊዜያት ኢሰብአዊ ድርጊቶችን መፈጸሙንና መሰረተ ልማቶችን ማውደሙን ነዋሪዎች ይናገራሉ። ባንኮች ተዘርፈዋል፣ ተሰብረዋል። ባንክ ላይ ያሉት የጄኔሬተሮች እነሱን ያው አይናቸውን እነሱ ላይ ሲያሳርፉ ማህበረሰቡ በመነጋገር እና የወፍጮ እንትኑ እዚሁ አካባቢያችን ይደረግልን ብሎ በመነጋገር ጄኔሬተሮቹን አድነናቸዋል። በየወፍጮ ቤቱ በማድረግ ማለት ነው። ባንክ ተዘርፏል፣ ጤና ጣቢያ ተዘርፏል። ልጅ የልጅ ልጇን ለማቀፍ የወረጠትን ታማ የማየ ሲል የምን አባሽ እናት ነው ብሎ ልቧ ላይ ደረቷን ብሎ ይገደላት ገለዋል። በጣም ያልገደለው ሰው የለም። የመጨረሻ በጣም የመጨረሻ ገለዋል። ጅናዛ አልተገኘ የለም። ደካማን፣ ወጣትን አጠቃላይ በቃ ሙሉ በሙሉ መጥቷል። ሀርቡ ላይ በጣም ተመቷል። ያልሰራው ስራ ያለውም ጨውቅል ሽሮቅል ሳይቀር ማለት ነው ዘርፎታል ህዝቡን። እንደዚህም ሆኖ የአካባቢው ነዋሪዎች ለሽብር ቡድኑ እጅ አልሰጡም። ቡድኑም በመቃወም በተለያዩ ቦታዎች ወጣቶችን በማደራጀት ያሰበውን ያክል ዝርፊያና ውድመት እንዳያደርስ ፈተና ሆነውበት ቆይተዋል። ግን የሀርቡ ከተማ ከሚገባው በላይ ተፋልሞታል። ታጋይ ነው። በጀገራ አንድ ቀን 7 አንድ ቀን 11 ገሏል። በጀገራ በምን እንትን ሳይበገር ማለት ነው። አሸባሪ ቡድኑ አሁን ላይ ከስፍራው ተጠራርጎ ወጥቷል። ነዋሪዎቹም ሰላማቸውን ተመልሶላቸዋል። ህይወት ቀጥላለች። ራሳቸውንም መስዋዕት አድርገው ለዚህ ላበቋት ሁሉ ታላቅ አክብሮት እንዳላቸው ገልጸዋል። እኛ ዶክተር አብይ አህመድ ከተናገረው ቃል ኪዳኑ ማለት ነው ጥሩ ነገሮችን ተናግሮ በነዛ በጥሩ ነገሮች ላይ ጨምሮ እንጂ የሰራው ማለት ነው አንድም የቀነሰው ነገር የለም። በእውነት በሀርቡ አይደለም በመላ ኢትዮጵያ ህዝብ ስም እድሜና ሰላምን እመኝለታለሁ። እንደሱም ያለ ታጋይ ወንድም እንዲፈራለት ደግሞ ተጌታ እማጸንለታለሁ። ዶክተር አብይ አህመድን የተነፈሰው ቃላት ወደ ኋላ አይልም፣ ይፈጸማል፣ እየተፈጸመም ነው። አሁንም እሱን መደገፍ አለብን፣ እንደግፋለን። ይሄ ጠቅላይ ሚኒስትሩ ስልጣኑን የራሳቸውን ስልጣን ትተው አገሬ አትፈርስም ብለው ወደዚህ ሲገቡ ሁሉንም ኢትዮጵያዊ ነው እንደ ንብ እንዲነሳ ያደረገው እና ትልቅ ክብር አለ ለሳቸው። ነዋሪዎቹ በሽብር ቡድኑ የደረሰባቸውን ዘረፋና እንግልት አሁን ላይ ረስተውታል። ፊታቸውንም ወደ ልማት በማዞር በልማቱም ድል ለማስመዝገብ መንገድ ጀምረዋል።